በእስላም ላይ አማና በጣም ከባድ ነው። የራሳችሁን ጉዳይ እዚህ ውስጥ አታስገቡ። ስልጣንም ይሁን ጥቅምም ይሁን አታስገቡ። እንደዚህ ካረጋችሁ አላህ ይወፍቃችሁ። ተፈነካክተን ነው ያለነው እኮ። ማን የፈነካከተን? እናንተ ዓሊሞች አንድ አለመሆናችሁ ነው። አንድ ሁኑና አስተዳድሩ። መጅሊሱ የተቋቋመው ለሁሉም ሙስሊም ነው። ይሄ አሸ ነው፣ ይሄ ምነት ሴ ነው እየተባም ታፔል ላይ እየተለጣጠፍ ከመሄድ አላህ ያ ዓሊሞቻችን አንድ ሁኑና ሹራ እያረጋችሁ እስኪ ምሩት ህዝቡ። አንድነት የመጅሊሱ መርህ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን በሰበታ የሚገኘው ኢማሙ ሻፊ መድረሳ ግንባታ ለማስቀጠል የማብሰሪያ መርሃ ግብር ተካሂዷል። ዝግጅቱን እናስቃኛችኋለን፣ አብራችሁን ቆዩ። በሸገር ከተማ በሰበታ ክፍለ ከተማ ጨፌ ወረዳ የሚገኘው የኢማሙ ሻፊ መድረሳ ግንባታ ለማስቀጠል የማብሰሪያ መርሃ ግብር ተካሄደ። በአንዳንድ ውስጣዊና ውጫዊ ችግር ተቋርጦ የነበረው የመድረሳው ግንባታ እንዲቀጥል የሸገር ከተማ መጅሊስና የሰበታ ክፍለ ከተማ መጅሊስ ትልቅ አስተዋጽኦ ማድረጋቸው ተገልጿል። በሰበታ የሚገኘው ኢማሙ ሻፊ መድረሳ ከ50 ዓመታት በላይ እንዳስቆጠረ በቀረበው ዶክመንተሪ ፊልም የተገለጸ ሲሆን እስከ ዛሬዋ ቀን ድረስም ግንባታውን መጨረስ እንዳልተቻለ የሰበታ ክፍለ ከተማ መጅሊስ ዋና ሰብሳቢ ኡስታዝ አሊ ሐሰን ተናግረዋል። የዛሬው ፕሮግራም ዋና ዓላማው ኢንሻአላህ እናስጨብጣችኋለን። ዋናው ዓላማው ምንድን ነው? ለዘመናት የተቆጨንበት ለዘመናት ስንናፍቀው የነበረ መድረሳ ቆሞ ቀርቷል። ይሄ መድረሳ ምን ይሁን እንዴት ይሁን ብለን ተነጋግረን በጋራ ቆመን በአንድነት ለመስራት ጥንካሬ ያላቸው እውቀት ያላቸው ችሎታ ያላቸውን ወጣቶች በጋራ አሰባስበን በአንድነት ቆመው ኢንሻአላህ ይሄ መድረሳ ለማስገንባት የግንባታ ኮሚቴ አዋቅረናል። የፕሮግራሙም ርዕስ ብስራት ይባላል። ኢንሻአላህ ዛሬ እናንተ ፊት ቆመን እናበስራችኋለን። ከነኚህ ኮሚቴዎች ጎን ቆማችሁ የግንባታ ኮሚቴዎች ጎን ቆማችሁ በዱዓ በገንዘብ በጉልበት በእውቀት በችሎታ ከጎናቸው ቆማችሁ እንድታግዟቸው ማለት ነው። ኢንሻአላህ ዋና ዓላማው ይሄ ነው ማለት ነው። ይሄ ማህበረሰብ ትንሽ ውዥንብር የተፈጠረ ጉዳዮች ነበሩ። ውዥንብሩ ምንድን ነው ካላችሁ፣ ሀቂቀተን ሌላ አካባቢ ላይ አንተ ትገነባለህ ወይ አንተ አትገነባም የሚል ነው። እኔ አልገነባም እኔ አልፈልግም ወይ አንተ መገንባት አትችልም የሚል የምቀኝነት ውዥንብር ነው። ሰበታ ላይ ግን የነበረው ያ አልነበረም። ሀቂቀተን ሰው አብዛኛው ሰው አይምሮ ውስጥ ያለውን ባላውቅም፣ ሰበታ ላይ የነበረው እኔ ገነባለው ነው። ሁለቱም ዓላማው የመገንባት ችሎታና ፍላጎት ብቻ ነው የነበረው። ይሄ ኃይል አንድ ቢሆን ቢሰባሰብ በጋራ ቢቆም ምን ይሆናል? ኢንሻአላህ የተሻለ ነገር ይሰራል የሚል ግምት ይዘን በአላህ ላይ ተማምነን እነኚህን ወጣቶች በአንድነት አሰባስበናል ማለት ነው። ኢንሻአላህ አሁንም እኔ እዚህ የቆምኩት እናንተን እንኳን ደህና መጣችሁ ለማለት ነው። በትላንትና ዕለትም የመድረሳውን ግንባታ ለማስቀጠል የተለያየ ሙያ ችሎታ ያላቸው ኮሚቴዎችን በማዋቀር ግንባታው እንዲያስቀጥሉ በሸገር መጅሊስ ፕሬዚዳንት ሼህ ጣሂር አብዱልቃድር አማካኝነት ኃላፊነታቸውን ተቀብለዋል። የአማና ጉዳይ በጣም ከባድ ነው። አላህ ይርዳችሁ። ያው በኢስላም ላይ አማና በጣም ከባድ ነው። አሁን ዋዳ እንትን ትገባላችሁ፣ ቃል ትገባላችሁ። ረቢፍ ዋዳ ገላ ለአላህ ቃል እንገባለን የተረከብነውን ኃላፊነት በአግባብ ዲኑ በሚፈቅደው አላህ በሚወደው ህዝቡም በሚወደው እንወጣለን ብለን ለአላህ ቃል እንገባለን። እኔ ያልኩትን ያው በሙሉ አላላችሁ፣ ፈርታችሁ ነው። ቃል ገብተና አላህ ይርዳችሁ። ያው አላህ ይወፍቃችሁ። ይሄን ኃላፊነት ለመወጣት አላህ ይወፍቃችሁ። ልቡ ንጹህ ከሆነ መተባበር ካለ መተማመን ካለ የራሳችሁን ጉዳይ እዚህ ውስጥ አታስገቡ። ስልጣንም ይሁን ጥቅምም ይሁን አታስገቡ። እንደዚህ ካረጋችሁ አላህ ይወፍቃችኋል። ይሄን ካረጋችሁ የግልን እንትን ፕሮግራም እዚህ ውስጥ ካስገባችሁ በጣም አስቸጋሪ ነው።
መግባባት ላይም ችግር ይሆናል። ይሄን አላምነት መሸከምና መወጣት ላይም ችግር አለ። ግን አሁን የዲን ስራ ነው፣ ይሄ ነገር የዲን ስራ ነው። የዲን ስራ የሰራሶ ብዙ አጅር ያገኛል፣ ሁለት ጥቅም ያገኛል። አንደኛ ህብረተሰቡን አገልግሏል፣ ጥቅም ነው። ሁለተኛ ከአላህ አጅር ያገኛል፣ ጀነት የሚገባበት። ሁለት ነገር ታገኛላችሁ። አንደኛ ህብረተሰባችሁን መርዳት። ይሄ ትምህርት ቤት ከተሰረ ህብረተሰቡ ይረዳል፣ በጣም ይረዳል፣ ጥቅም። ሁለተኛ ደግሞ ከነየታችሁ ለአላህ ብለን እንሰራለን የሚል ሀሳብ ካለ በአማና ከተወጣችሁ አጅር ታገኛላችሁ። ያ አጅር መቼ ነው? የት ነው የሚጠቅመው? ነገ በአኪራ ጀነት የምትገቡበትን ለዚህ ይጠቅማቸዋል። በአንድ ድንጋይ ሁለት ወፍ መወርወር የሚባለው እንደዛ ይሆናል። ይሄ ትክክል ነው። ይሄ ዝም ብሎ ፕሮፓጋንዳ ሳይሆን ዲናዊ መመሪያ ነው። ዲናዊ ቁርአናዊ መመሪያ ነው። አላህ ይርዳችሁ። እናንተም እንደዚህ አማና ህዝቡ ያሸከማችሁን ህዝቡ አምነባችሁ ያሸከማችሁን በደንብ ለመወጣት አላህ ይርዳችሁ። እናንተም ነይታችሁ ከአሁኑ ጀምራችሁ ነይታችሁ የራሳችን ጥቅም እዚህ ውስጥ እናስገባ። በተቻለ መጠን ይህን ፕሮግራም ይህን አላማ ከግቡ ለማድረስ ብቻ እንሰራለን፣ አብረን ተባብረን። እንደዛ ካረጋችሁ መለያየትም አይመጣም፣ ብዙ አይመጣም። ሁሉም ለአላህ ከሰረ፣ ሁሉም ለህብረተሰብ ሰራለሁ ካለ ትንሽ በዚህ ይሻላል በዚህ ይሻላል በሚል ላይ አስተሳሰብ ሊለያይ ይችላል። መግባባት ይቻላል። የሌላ ችግር ግል ጥቅም ከገባበት መግባባት አይቻልም ሲወያዩ። እና እንደዚህ ነው በተጨባጭ የተገኘ በተጨባጭ ያየ ነው። አላህ ይርዳችሁ። አላሁመ ሰል። የአካባቢው ማህበረሰብ መድረሳው እስከ ዛሬ ባለመገንባቱ ምክንያት ቁጭት እንዳደረባቸው በመግለጽ አማና የተሰጣቸውን ኮሚቴዎች በማገዝ ግንባታውን እውን ለማድረግ እንደሚሰሩ በዝግጅቱ ላይ ገልጸዋል። ኮሚቴ ሁሉም አንድ ከሆነ ብዙ ይሰራል። አንድነታችን እንደዚሁ አላህ ያበልጽግልን፣ አንድ አላህ ያርገን። ሽማግሌ ክበር፣ ወጣትም አባቱን ያክብር። እኛ አባቶች ነን፣ ከኛ ነው ትምህርት የሚወሰደው። ጃሂልም ብንሆን አሊምም ብንሆን አባት መከበር አለበት። አላህ ያከባብረን፣ ፍቅር አላህ ይስጠን። እና ወደ ዋናው ስመለስ ደግሞ ሐሚድ ሁሴንም ሰርቷል። ኮሚቴ ነበር በዛው ሰዓት፣ ዋና መሰረቱ እሱ ነው። እሱ ቀርቧል፣ አልሐምዱሊላህ። ሌሎቻችሁ ግን አንድ ሁናችሁ እንደዚህ ግንባታችሁን ስሩ። ለዚህ በግንባታ ምክንያት ይሄ የሰበታ ነዋሪ ተሰባስቧል። አልሐምዱሊላህ ሽማግሎቻችን ተገኝተናል። ወጣቶቻችንስ በእኛ ላይ ምን እያደረጉ ነው? ምን ክብር አለን? ብንከባበር እኮ ይሄ ክፍተት አይኖርም ነበር። መስጂዱስ ምን አለ? ግንባታ ስንል የራሳችን የእስልምናችን ግንባታ እስኪ እንድንገነባ እናደርግም። መከፋፈልን እናስወግድም። ይሄ አሸኖ ይሄ ምነት ሴኖ እየተባም ታፔላ እየተለጣጠፍ ከመሄድ አላህ ያውጣል። አላህ ነጃ አላህ ይበለን። አንድ ሁነን አባት በሚመራ መሰረት ተመርተን ዓሊም ያለው ደግሞ ዒልሙን አስተምሮልን። እንደው ትልቅ መልእክት አለ ብዬ የማስተላልፈው ምንድን ነው? ዓሊሞቻችን አንድ ሁንና ሹራ እያረጋችሁ እስኪ ምሩት ህዝቡን። ተፈነካክተን ያለ ነው እኮ። ማን የፈነካከተን? የእናንተ ዓሊሞች አንድ አለመሆናችሁ ነው። አንድ ሁኑና አስተዳድሩን። ሰበታ ይሄ ታላቅ መስጂድ ነው። ይሄ መስጂድ ደግሞ ከመዛ ከመድረሳ የበለጠ መገንባትና የሁሉም ሴንተር ቦታ ይሄ መስጂድ ነው። ይሄ መስጂድ እነዚህ ወጣቶች እንደተቋቋሙለት ለዚህ መስጂድ ደግሞ ከፍተኛ ተቋቁሞ ይሄ መስጂድ የበላይነት ባለፎቅ ሆኖ ማየት እንፈልጋለን። እና አልሐምዱሊላህ ሀደ እጅገኛስ ዋን ዱቢ ኸይሪ ደገኘ ኩመቴ ጋሪስ ነው እርገሜ ከናን ዱራ ነምቸቱቱ ከራ አዴሞ ኢልማ ወጅን ሳአደኑት ዱፌ ኮርማን ቀብዱ ጀና ያባ ኩሳኒ ኩኒ ባጂ ተው ኢልመኮ ጀደን ሳኒ ጢኖዳ አዴማ ደቄትዬ ሆሪ ጢኖት ዱፌ ኮርማ ቀብዲ ሲንኩን ጉዶዳ ጀደ ኢሰ ሰናን ጢኖዳ ጀታ ሰናጢና ዳን ጉዳ ደታ ማሊ ፊ ጀደን እኒ ጉዳን ሱን ኮርማን ቀቡ ጀደ እኒ ጢናን ሞ ጀደ ኮርማ ቀባ አከናፈን ጉዳዳ ጀደን አለና እጅ ኬኛሴ ጉርጉዳ ሰርጌ
ጉርከኛ ኸይሪ ደገሄ ረቢስ ነገርጋሮ ዱብስን እንደነሱ ዱብስን ላደኑዳ አመሞ ጀባ ረቢስ ነገርጋሩ ከናንዱራ አኒ አመጋፍ መስጂድ ጀልቀበሙ መስጂድ ኩንጀልቀበሙ ሲንጅራ ማንዲሰ ጋፋሲስ ነምበክ መድረሳሲ ኢራኩ ተመለ አካታ ማድለ አባዮኪ ሰንሊ ኢራኩ ተኒ ሀምዲ ሰባ ሰራኩቴ ሀጅ ሁሴን ያሲን አካይሳኒ ተታባን ዘኑ ለጋናምኒ አባዮን ከተኖ ቡሊሲ ከዘን ካና ማደረጋል ተላብ ቢሪ ሂንቀም ነምኒ ወልጃለቴ ተፍቂር ጫገለታ አጀት ያስማሪን ማሊም ጀናኒ ማጂኒ ከኛሉ ደንዳ ዱርግሊ ለወል መድረሳን ከኛል ያደዋኑ ደንደው ካና አካታት ጎተኒ መድረሳ ከመድረሳ ታሰኒ መስጂድ ከመስጂድ ተወልረቲ ሂንገና ባማውነ ከኛቲን ሞይሲን ጋርጋራ ጎኒ ከሰና በና የቁርአን ነገር ትልቅ አማና ነው። ኡስታዳችን ቅድም ተናግሯል ኢና አረድና አልአማና ከባድ ነገር እየተሸከማችሁ ምድር ያልተሸከመው ሰማይ ያልተሸከመው ሁሉም ሰው ሁሉም ነገሮች እንቢ ብለው የሰው ልጅ ተሸከማል አላህ ተዓላ ይሄንን እናንተ መሸከማችሁ ራሱ ትልቅ ኢማን ቀድራችሁን ይወስናል። ለምን አላህ ዘንድ ትጠየቃላችሁ። ከእንደገና ደሞ አጅሩም ደሞ እንደዛው ነው። መሰረታዊ ጀማሪዎች ናችሁ እናንተ ጀማሪ ስለሆናችሁ በእያንዳንዱ ሰው በእያንዳንዱ ቃል በእያንዳንዱ ሰው በቀራ ቁጥር አጅር ታገኛላችሁ። ይሄንን ታሳቢ አድርጉ። ሌላው ለእናንተ ስጋት ብዬ ማስበው እንደ ተመቆሮ አይጨበታል ውስጡም ገብቼ ማይቻለው ኢስቲቃማ ይኖራችሁ። ኢስቲቃማ ቀጠሮ ማክበር ላይ ጥሪ ማክበር ላይ የምትሰሩ ስራ በአጀንዳ ያዙት። ይሄን ነገር ካከናወናችሁ والله የትም አደርስበት ነገር የለም። እኔ ብዙ ስብሰባዎችን ብዙ እንትኖችን ተከታተያለሁ። እዛ ስብሰባ ላይ መሳተፍ መቻል አለባችሁ። ቃል ይገባችሁትን ነገር መፈጸም መቻል አለባችሁ። ይሄ ነው ትልቁ ስጋቴ። ሁለተኛው ምንድነው በምትሰሩት ስራ ላይ ህዝቡን አሳውቁት። በምትሰሩት ስራት ላይ ለህዝቡ ይፋዊ የሆነ ነገር አሳውቁ። ተገናኝታችሁ ይሄን ያህል ደረስናል ይሄን ያህል ነገር አውጥተናል ይሄን ያህል ነገር ፈጽመናል ብላችሁ ህዝቡ አሳውቁ። ይሄ የህዝቡ ስሜት ነው። ህዝብ እንደምታውቁት ኩሳላ ነው። ሰው ልጅ ተሰላቺ ነው። ዛሬ የተናገረውን ነገር ነገ ላይ ደግሞ ይችላል። መሰላቸት መሸት የለባችሁም። ጥቅማችሁን ከፊት አድርጋችሁ አጅራችሁን ካላህ አስባችሁ አጅራችሁን ካሰባችሁ والله ምን ማይሰራ ነገር የለም። አንድነት የመጅሊሱ መርህ ነው። መጅሊሱ የተቋቋመው ለሁሉ ሙስሊም ነው። ማንንም ወጥቶ ማንንም ወደ ቤት የሚያስገባ መጅሊስ አይደለም። እንደዚህ አይነት ሐሳብ ያለው ሰው ካለ ካሁን ተስፋ እንዲቆርጥ መጅሊስ ያሳስባል። ኢንሻአላህ አንድነት መርሃችን ነው። አንድነት አስጠብቀን በአንድነት በጋራ የተለያዩ ማታዎችን የተለያዩ ልማቶችን የተለያዩ ጉዳዮችን እንሰራለን። ሁለተኛው ያው የመስጊድ ግንባታ በርቱ ነው። ይሄም ለመስጊድ ኮሚቴዎች ነው። የመስጊድ ኮሚቴዎች ሰምታችኋል አላችሁ እዚህ መሃል የመስጊድ ግንባታ ላይ በርቱ እውነት ነው በርቱ ኢንሻአላህ። ሌላ ማመስገን ያለብኝ ሁለት ሰዎች አሉ። ሁለት ዑመሮች አሉ። አንደኛው ዑመር የአላህ ይርሐመው የመሐመድ አሚን ወንድም እኛ ካርታውን ስናገኝ በጣም ተባብሮናል። በጣም ካርታውን በአማና አስቀመጥ ቢሮአችን መጥቶ ይሄን አማና ስለተረከባችሁኝ አመሰግናለሁ በጣም ከብዶኝ ነበር ብሎ ነው አማናውን ያስረከበን። ለእናንተ እንገልጻለን ዱዓ እንድታረጉለትም አላህ ሂዳያ እንዲሰጠው አላህ ቀናውን መንገድ ለሁላችንም እንዲመራን አላህ የተሻለ ነገር እንዲያደርግለት እንዲቀበለው ዱዓ እንድታደርጉለት እንላለን። ሁለተኛው ዑመር ማህሙድ ዛሬ መድረክ መሪያችን ማለት ነው። ዛሬም ከጎናችን ነው። ወደፊትም ከጎናችን እንደሚሆን አሳይቶናል። ዑመርን ማመስገን እንፈልጋለን። ሌላው ለእናንተ ማሳሰቢያ አለ። ማሳሰቢያችን መጅሊሱ በማንኛውም የልማት ጉዳይ የጥፋት አይደለም
ወተዓወኑ አለል ብሪ ወተቅዋ ስለሚል ማንኛውም ልማት ላይ ከኛ ጎን እንድትቆሙ ከኛ ጋር ተዓውን እንድታረጉ ጥሪ እናስተላልፋለን። ቃልም እንድትገቡልን እንፈልጋለን። በማንኛውም ልማት ላይ ኢንሻአላህ ጥፋት ሲኖር ስህተት ሲኖር ደግሞ እጃችንን ይዛችሁ አጠገባችን ቆማችሁ ይሄ ስህተት ነው ይሄ ያጠፋናል ልክ እንደ አባት ማለት ነው እንድትመክሩን እንድትገስጡን እናሳስባችሁ። ይሄ ማሳሰቢያ ነው ነገራችን ላይ ይሄ ለእናንተም አማና እየሰጠናችሁ ነው ማለት ነው ኢንሻአላህ። ማህበረሰቡን አንድ እንድታረጉልን ችግር ካለ ታው እንድትሉ ጥፋት ካለ አቁም እንድትሉ ማሳሰቢያ እንሰጣችኋለን። በእያንዳንዱ የሰላት ወቅትም ሆነ በእያንዳንዱ የዳዕዋ ወቅት ወዓዝም ሲደረግ የምትመከሩት ነገር ነው። እኛም ይህንን አማና ለእናንተ እንሰጣችኋለን። ሌላው አንዳንድ ሰዎች እገሌ ተሳትፎ መነበር እገሌ ተሳትፎ መነበር የሚሉ እቆማዎች ነበሩ። በነገራችን ላይ ያልተሳተፈ የሰበታ ሙስሊም ማህበረሰብ የለም። ይሄ ግንባታ የሐሚድ ሁሴን አይደለም፣ የአዩብ ለስሬ አይደለም። ይሄ ግንባታ የግንባታ ኮሚቴው አይደለም። ግንባታ ኮሚቴው እናንተን አስተባብሮ ነው የሚገነባው። እናንተን በአንድነት አቁሞ ነው የሚገነባው። ከኛ ጋር ሆኖ ነው የሚገነባው። ይሄ ግንባታ የማን ነው? የሰበታ ሙስሊም ማህበረሰብ ነው። ማንም ለብቻው ክሬዲት የሚወስደው የለም። ይሄ ኮሚቴ ተቋቁሞ ግንባታውን ሲያስመርቅ ኢንሻአላህ ዛሬ መሳይለም እዛ ቀን ቁርጥ አይጠፋም ኢንሻአላህ። አላህ ወድቃ ቆየን አፍሽ ኢንሻአላህ። የዛን ቀን ሁላችንም በጋራ ቆመን አመስግነን ምንረከበው መጅሊስ ነው ምንረከበው። ይሄ ኮሚቴም ከዛ በኋላ ለሌላ ልማት ከፈለግነው እንደ አዲስ መርጣለን። የዛን ቀን ስራው ያበቃል ማለት ነው ኢንሻአላህ። ወድና የተከበራችሁ የሃሩን ሚዲያ ተከታታዮች በሸገር ከተማ በሰበታ ክፍለ ከተማ ኢማሙ ሻፊ መድረሳ ግንባታው ተቋርጦ እንደነበር ያስቃኘናችሁ ዝግጅት ይገልጻል። ከዚህ በኋላም ግንባታውን ለማስቀጠል አዲስ ኮሚቴ ተዋቅሮ ዝግጅት እያደረገ እንደሆነ በዝግጅቱ ላይ ተገልጿል። ስለተከታተላችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።